سلام لنا أنت يوم يتودد أشوي إخيار إتسابوج إخيار كعبات أشين تجعنا سلام لو لا أشوي يهون إخيار بردان متن إخيار بردان لك إخيار إنكال كما تعرف كل ساتشين مستن كافل على إخيار إنكال لهيو تاتشين إن دمفتي إن دملس نا إن ملكام بركة منج أيتن إخيارن قال بفراتنا بمعكبر إخيارن بمفراتنا إخيارن بمعكبر قالون بمعكبر إن السماء بكتار الرهي لمن أشوا هلاو داري من كافلو مزاف كروس كفيل بالن أشرجيزي يا ماركوس ونجيل مراف أراد يونال مزاف قدوساتنا كلنا ما وتتن كقطر عند سك قطر زتين يا لون نكافل هذا النيل على دعمهم ببعض دار ليستمر جمرة يجيك بزوس وتشمو درسوس لا تسبب سبو أرسو بتهم قاعبتو ببعض لاي كمتا زبون ولو ببعض دار بمدر لاي نبرو بمسالين بزوس يستمر أشون نبر بتمرتو مالاتش سمو نهو زاري لزارة وطا سيزارام عندانو بمنغدار ودكنا وفوش ماتو بلوت ليلاهم بزو مريت بالي لبت بجنج علي ودكنا تلك مريت سلال نبرو ودياو بكالة ساحيم شوت عطاولاك سرم سلال نبرو درك ليلاهم بشو مكاكل ودك بشوهم وطعنا عنك فري مال ستن ليلاهم بملكا مريت لاي ودكنا ወጥቶ አድጎ ፍሬ ሰጠ አንዱም 30 አንዱም 60 አንዱም 100 አፈራ የሚሰማ ጆሮ ያለው ይስማ አለ ይላል ክብር ለእግዚአብሔር ለአባታችን ይሁን ይህ የማርቆስ ወንጌል ምዕራፍ 4 ክፍል ጌታ ኢየሱስ ክርስቶስ ሰፊውን በምሳሌ ያስተማረበት በተለይ ደግሞ 3 ምሳሌዎችን በተከታታይ በማስተማር ፍቺውን በተለይም ለደቀ መዛሙርቱ በመግለጥ ለተሰበሰቡ ህዝብ ግን በመሳሌ በማስተማር የመጻፍን ትንቢት በመሳሌ እሱ እንደሚያስተምር የተባለውን የመጻፍ ትንቢት የፈጸመበት ደግሞ በጣም በሚያስደንቅ መልኩ ሰዎች ሊገባቸውና ሊረዱ በሚችሉበት መንገድ አፉን በመሳሌ በመክፈት በጣም በሚያስደንቅ ሁኔታ የእግዚአብሔርን ሐሳብ የገለጠበት ምዕራፍ ነው። እንግዲህ አሁን በየነው የመጀመሪያው ምሳሌ ላይ ስለ ዘሪ ይናገራል እንዲሁም ደግሞ በዚህ ምሳሌ አስተቆ አራት ጸባይ አራት አይነት ውጤት አራት አይነት የፍሬ አሰጣጥ ሂደት የሚሰጡ መሬቶችን በምሳሌ ውስጥ ይዳስሳል የመጀመሪያው መሬት መንገድ ዳር ያለ መሬት ተብሏል እንግዲህ በመንገድ ዳር ላይ ያለ መሬት ምናልባት በግብርና አካባቢ ላይ ትንሽም እንኳን ውቀት ያላችሁ ፍሬ ወይንም ደግሞ አንድ ዘር መሬት ይፈልጋል ወይንም ደግሞ ለማፍራት የሚጠበቀውን ያክል ውጤት ለመስጠት ብዙ ፍሬ ለመስጠት ብዙ መከር ለመስጠት የመሬትን ጸባይ ይፈልጋል ፍሬው በራሱ ከመሬቱ ጋር ሲገናኝ የሚያፈራ ጤነኛ ቢሆንም ግን የመሬቱ መልካምነት ወይም መልካም አለመሆን በጣም በውጤቱ ላይ ወሳኝ የሆነ ሚና ይጫወታል። የመጀመሪያው መሬት መንገድ ዳር ላይ ያለ መሬት ተብሏል ተጋላጭ የሆነ ነው በራሱ ሰዎች ሊረማመዱበት የሚችሉ ነው አልፎ ደግሞ ወፎች የሚለቅሙት ነው እዚህ የተጠበቀ አይደለም ፍሬ ለማፍራት ምቹ አይደለም የተሰጣው ቶሎ ይበላል የተዘራው ቶሎ ይወሰዳል ሁለተኛው ከዚህ የተነሳ ምንም ሳያፈራ ይቀራል እንዲያለው መሬት ምንም ፍሬ አይሰጥም እንደዛው ነው የሚኖረው ምንም ፍሬ የሚሰጥ አይሆንም ለሌላው የሚጠቅም አይሆንም ቀጣው መሬት ደግሞ በጭንጫ ወይንም ደግሞ ጭንጫማ የሆነ ከስሩ አለት የሆነ ግን ከላዩ አፈር የለበሰ መሬት ተደርጎ ተነስተዋል። ይሄኛው መሬት ወደ ስር ፍሬው ስር እንዲሰድ
ከስር ከመሰረቱ ጀምሮ በጣም ብዙ ፍሬ መስጠት የሚችልበት አይነት በተወሰነው የጊዜ ገደብ አልፎ ጤናማ በሆነ መንገድ ቆይቶ ብዙ ፍሬ ጤናማ ፍሬ ይዞ የሚወጣ እንዳይሆን ከስሩ ምንም ስር የሌለው አለት የሆነ አፈሩ ከላይ ብቻ የሆነ ድንጋያማ እንግዲህ ድንጋያማ ማለት በሌላ ቋንቋ የአፈር ኒውትሪሽን የሌለው በራሱ ፍሬው ሊያገኝ የሚገባውን ምግብ ሊሰጥ የማይችል እና ብዙ ላይ አፈራ የማይችል ነው። ሶስተኛው ደግሞ እሾሃማ መሬት ተብሏል። ይሄ መሬቱ ችግር ባይኖረውም ወይንም የማፍራት ብቃት ቢኖረውም በዚሁ በማፍራት ብቃቱ አስቀድሞ እሾህ ያፈራ የሚያንቅ ነገር የሚበቅለውን ፍሬ ወይንም ደግሞ የሚፈራውን ፍሬ የሚያንቅ የሚያጥር የሚይዝ በሚገባው መጠን በደንብ እንዳይወጣ የሚያደርግ በዛ ፍሬ ብዙ እንዲትረፈረፍ የማይችል መሬት ነው። አራተኛው መሬት ደግሞ በግልጽ እንደተቀመጠ መልካም መሬት ተብሏል። ይህ መሬት እሾህ የለበትም፣ ከስሩ ጭንጫ አይደለም፣ መንገድ ዳር አይደለም፣ የተጠበቀ ነው። ለማፍራት ምቹ በጣም ጤናማ የሆነ መሬት ነው። ታዲያ ጌታ ኢየሱስ ክርስቶስ በኋላ ላይ ለደቀ መዛሙርቱ እንደፈታው ዘሪው እግዚአብሔር እንደሆነ ዘሩ ደግሞ የእግዚአብሔር ቃል እንደሆነ ይናገራል። እነዚህ መሬቶች ደግሞ ቃሉን የሚሰሙ ወይንም ደግሞ በእግዚአብሔር አማካኝነት ዘር የሚዘራባቸው ሰዎች ልብ የሚያመላክቱ ናቸው። እንግዲህ በጣም ብልህ ገበሬ መሬት መርጦ ነው ዘር የሚዘራው እንደምናውቀው። በጣም በሚያስደንቅ መንገድ ግን እግዚአብሔር ሰዎችን ሳይመርጥ ለሁሉም ቃሉን ይዘራል። ምናልባት ይህንን መልእክት የምትካፈሉ ሰዎች እግዚአብሔር በአንድም በሌላም መንገድ ቃሉን የሰጣችሁ በተለያየ ጊዜ ቃሉን የዘራባችሁ እንደምትሆኑ ተስፋ አደርጋለሁ። ምክንያቱም አሁንም ቁጭ ብለን የእግዚአብሔርን ቃል እየተማርን ስለሆነ የእግዚአብሔርን ቃል የመስማት እድል አለ። ታዲያ ግን እግዚአብሔር ምንም እንኳን ቃሉን ቢሰጥ፣ ምንም እንኳን ቃሉን ቢዘራብን፣ እኛ ግን ለዚህ ለእግዚአብሔር ቃል የምንሰጠው ምላሽ ውጤቱን በጣም ሊለየው እንደሚችል ውጤቱን ሊወስን እንደሚችል ማሰብ አለብን። እግዚአብሔር በፈቃደኝነት ቃሉን ለሰው ልጆች ሁሉ ሰጥቷል፣ ሐሳቡን ለሰው ልጆች ሁሉ ገልጧል። ያንን ተቀብሎ የመኖር ፍሬ ማፍራትና እንደ እግዚአብሔር ሐሳብ አፍርቶ ተትረፍርፎ በመልካም ፍጻሜ በአማረ ፍጻሜ የመኖር ፈቃድና ፍላጎት ግን ከኛ ይጠበቃል። ከእግዚአብሔር ጋር መኖር ትፈልጋላችሁ ወይ? ከእግዚአብሔር ጋር መስማማት ትፈልጋላችሁ ወይ? የእግዚአብሔር ሐሳብ በሕይወታችሁ ተፈጽሞ ያለ ክስረት ያለ ውድቀት መጨረሻችሁ በፍርድ ሳይሆን በውድቀት ሳይሆን በመጥፎ ሳይሆን በመልካም በአማረ በጥሩ ፍጻሜ መኖር ትፈልጋላችሁ ወይ? የእግዚአብሔር ሐሳብና ፍቃድ ዘላለማዊ ሐሳብና ፍቃዱ ለእናንተ ያዘጋጀው ሐሳብና ፍቃዱ በሕይወታችሁ እንዲፈጸም ትፈልጋላችሁ ወይንም በግልጽ መንገድ እንድናወራ በእግዚአብሔር መንግስት ውስጥ መጨረስ ትፈልጋላችሁ ወይ? ወይንም ደግሞ ወደ እግዚአብሔር መንግስት የሚያስገባ የህይወት ፍሬ የተለወጠ ህይወት ማግኘት ትፈልጋላችሁ ወይ? ፍሬያማ ህይወት ትፈልጋላችሁ ወይ? ኪሳራ የሌለበት ህይወት ትፈልጋላችሁ ወይ? የትኛው መሬት ናችሁ? የትኛው ልብ ነው ያላችሁ? የእግዚአብሔርን ቃል ሰምተን ያ የእግዚአብሔር ቃል በህይወታችን መጥቶ እንድንኖር ካላደረገን ህይወታችንን ካለወጠ ከእግዚአብሔር ጋር እድል ፈንታ የለንም። ብዙ ሰው በጣም በሚያስደንቅ መልኩ ሃይማኖቱን ያለበትን የእምነት ተቋም እንደ ትክክለኛነት መመዘኛ ያደርገዋል፣ ወይንም ደግሞ ለትክክለኛ ለፍሬያማ ህይወት መመዘኛ ያደርገዋል። እንደሱ አይደለም። እግዚአብሔር የሚመዝነን ቃሉን በሰጠን በተዘራብን ቃል አፍርተን መኖር ምንችል ነን ወይ? ምላሽ መስጠት ምንችል ነን ወይ? በዋነኛነት እግዚአብሔር በሕይወታችን ምንድን ነው እንዲፈጸም የሚፈልገው ወይንም ደግሞ የሚዘራብን ቃል የሚዘራብን የእርሱ ሀሳብ ምን አይነት ውጤት እንዲያመጣ ነው የሚፈልገው? ከፍሬ አንጻር አንድ የመጽሐፍ ቅዱስ አንብቤላችሁ ይህንን የእግዚአብሔር ቃል ትምህርት እንደመድማለን። ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔ በመጨረሻው ቀን አስነሳዋለሁ። እግዚአብሔር በቃሉ በኩል የሚልክልን ፍቃዱን ነው።
በመጽሐፍ ቅዱስ እግዚአብሔር እየገለጠልን ያለው ሐሳቡን ነው። በቃሉ በኩልም ያስተምረን ፍቃዱን ነው። ምንድነው እግዚአብሔር ፍቃድ? ወይንም ደግሞ እግዚአብሔር በሕይወታችን ላይ አፍርተን እንድናይ ወይንም ደግሞ በደንብ አድርገን በዛ ተትረፍርፈን እንድናይ የሚፈልገው ምንድነው? ባጭሩ የእግዚአብሔር ፍቃዱ ያ ፍቃዱ ልጁን አይተን እንድናምንበትና የዘላለም ሕይወት እንዲኖረን። ይሄ ምላሽ አለው በሕይወታችን። መልካሙ መሬት በእግዚአብሔር ጸጋ በተሰጠው የእግዚአብሔር ቃል ወይንም ደግሞ በዘሩ እንደምሳሌ 30 60 100 እንዳፈራ እኛ በመጣልን የእግዚአብሔር ቃል ኢየሱስ ክርስቶስን በማመን ከዘላለም ፍርድና ቁጣ በመዳን 30 60 100 አፍርተናል ወይ? አለበለዚያ እኛ ወይ በመንገድ ዳር ላይ ያለው መሬት ነን፣ ሰይጣን እየለቀመብን ነው። ኢየሱስ ክርስቶስ እንዳናምን ሰይጣን ቃሉን ይለቅምብናል ማለት ነው። ወይም ደግሞ ስር ሰደን በእግዚአብሔር ቃል አልኖርንም ማለት ነው። ሃይማኖተኞች ብንሆንም ምን ተክሰው የሃይማኖት ድርጅት አባሎች ብንሆንም ግን ስር ሰደናል አልተለወጥንም ማለት ነው። ማፍራት ምን ችልበት ደረጃ ላይ አልደረስንም ማለት ነው። ወይ ደግሞ የዚህ ዓለም ሐሳብ የዚህ ዓለም ብልጥግና ይሄ ምን ተክሰው ሁሉ ስለ ክብራችን ስለሆነ ኑሯችን ስለ ምግብ መጠጣችን እምናስበው ሐሳብ ከዚህ እግዚአብሔር ቃል አግድሎናል ማለት ነው። እግዚአብሔር ኢየሱስ ክርስቶስን በማመን የተተረፈረፈ ህይወት እንድንኖርና የዘላለም ፍጻሜያችን ያማረ እንዲሆን ይፈልጋል። እግዚአብሔር ሁላችንንም ይርዳ። እግዚአብሔር ይባርካችሁ። አሜን።